የሚለብሱትም ሳት የነሱ አይደለም፣ ሱሪ ለራሱ የሚለብሱት የነሱ አይደለም፣ የሚለብሱት አምባሳደርም ተከራይቶ ነው። እነሱ አሁን ሰው መጥቶ እኔ ሀብታም ነኝ ምናምን የሚል ሀብታም አይደለም፣ ዳ ነው፣ ጥንብ ዳ ናቸው፣ ለመታየት ነው። ገብቶሻል? ሀብታም ሰው እኮ አወራም። እኔ ሀብታም ወጥቶ ሲያወራ አላየሁትም። ገብቶሻል? ስስተ ሀብታም ወጥቶ ሲያወራ ሀብታም አለኝ አለኝ ስል አላየሁም እኔ እስካሁን ድረስ ኢትዮጵያ ውስጥ የሚሆን ዓለም ላይ ይሁን ሀብታም አለኝ ብሎ ፉን ፉን አይልም። ገብቶሻል? ጥንብ ዳ ናቸው እነዚህ። ያለን መኪና ምናምን ተከራይቶ ነው ስ መኪናም ተከራይቶ ነው። አምባሳደር ኢትዮጵያ ውስጥ ይከራያል። ገብቶሻል? አምባሳደር ኢትዮጵያ ውስጥ ይከራያል። ፓንቱላ ነው የሚከራየው ኢትዮጵያ ውስጥ። በነገራችን ላይ አስፈልቱ ጋር ነው ካልሱላ እናቴን ነው የምልሽ። እንደቀርዳለች እንደ ኢትዮጵያ እኮ ነው። አንድ ጫማ አንዴ መርካቶ ከሄድሽ እኮ አንድ ጫማ ግራ ጫማሽን ታገኛለሽ። አንድ ቀኝ ጫማ እና ቀይ ጫማ እግር ከተፋብሽ መርካቶ ሄድሽ ከፈለግሽ ታገኘዋለሽ። ገብቶሻል? ወደ ልጁ ኢትዮጵያው ነው ኡጋንዳዊ ልበልሽ እንዴ? ኢትዮጵያዊ። እሺ፣ የት ነው የሚኖረው? አረ ኮኔክሽን ጋይስ ፋይቭ ጂ ነው የምጠቀመው እኔ። እናት የራህ እኔም ራሴ ታዲያ ምን ይጠፋል ብለሽ ነው? ኮኔክሽን እና ከልጁ ጋር በቃ አጋናኝ እንግዲህ። ይኸው አንቺ እኮ ለዚህ ነው እኮ አንቺ ብር እንደምትወጂ እኮ አሁን ነው እኮ የገባኝ። ብር እንደምትወጂ ፍቅር ሳይሆን አንቺን የያዘሽ ብር ነው ቤቢ። እንደ አንቺ አይነት ሰው አሁን አገብተን ብናመጣ ጥፍሬ ሙረድልኝ በቃ እንካ። አዎ አልጋ ላይ እንደዚህ ፉን ፉን እያልሽችን አልጋ ላይ ጥፍሬሽን እንደዚህ ሰተሽን ጥፍሬ ሙረድልኝ ነው የምትይ። ለዚህ እኮ ነው እኔ ቆንጆ ሴትን በፍጹም ዩሮፕ ያላችሁ ሴቶች እንዳታገቡ፣ ቆንጆ ሴት እንዳታገቡ። ጅብ ልክ እንደኔ አይነት ፊት ያላትን ሴት ካገባችሁ እናቴን ነው የምላችሁ፣ እድሜያችሁ ሙሉ ነው ከእሷ ጋር የምትኖሩት። የምረን ነው የምልሽ። እንደኔ አይነት ፊት ያላትን ሴት ካገቡ የትም ቦታ አትሄድማ፣ የትም ቦታ። ታንኪዩ ታንኪዩ ጊፍት ታንኪዩ ጊፍት። እውነት ሄድ ነው ምናምን እያሉ ነው። እኔ ለማንኛውም ብር አልወድም፣ እውነት ለመናገር ቅርማማ ጂያር። ታንኪዩ ብራዘር ታንኪዩ አቆሳ ታንክ ዩ ገለቶሚ ታንክ ዩ ታንክ ዩ። ኢትስ ቱር ጃፌ አንቺ ብረቶ ጅብ እስቲ ሙች እኔ ብር ያሉት እንዳይ። ስንት ሀብታሞች አሉ እዚህ እግዚአብሔርን ብፈልግ። ሚዲያ እንደምታምሪ እንደዚህ ቆንጆ አይደለሽም እኮ በአካል እናቴ ትሙት ነው። በቪዲዮ እንደዋወል በዋትሳፕ እኔና አንቺ በቪዲዮ ይሄ ናቹራል ነው በነገራችን ላይ። ይሄ ፊት አሁን የምታይ ፊት ናቹራል። እንቅልፍ ሳልተኛ ነው በነገራችን ላይ፣ ወላሂ እንቅልፍ ሳልተኛ ነው አድርገው ይህንን ፊት። አንቺ የምር ቆንጆ ከሆንሽ በራስሽ የምትተማመኝ ከሆነ ነይና እንውጣና በኋላ ስልክሽን ላኪልኝ፣ ወይም ደግሞ በሜሴንጀር ጃፈር ኮሜዲ ብለሽ ጽፈሽው ታገኛለ፣ ወይም ኢንስታግራም ላይ። እውነትም እኔ ቆንጆ ነኝ ካልሽ በቪዲዮ እንደዚህ ያለ ምንም ፊልተር ያለ ምንም ነገር በፀሐይ ብቻ ቪዲዮ ከደወልሽልኝ አንቺን ካየሁሽ ስቶፕ። ኦኬ ግን እንዴት በራሴ አንቺ እንደዚህ ቆንጆ ነሽ? አዎ ቆንጆ አይደለሽ? እናቴ ቆንጆ አይደለሽ? እደውልሽ። እንደዚህ ታምራለሽ? እንደዚህ ቆንጆ ነሽ? ሰዎች አሉ የማያውቁኝ በአካል ሰዎች አሉ። እንደዚህ ቆንጆ ነሽ? ስቶፕ። አዎ ግን ኖት ቆንጆ ከስልክ ከወጣሽ እናቴን ነው። አንቺ ከወጣሁም ራስ ቆንጅዬ ነሽ። እሺ ጥፍርሽ እንደ እጅሽ እንደዚህ አድርጊ። አጓሶልይና እጅሽ እንደዚህ አድርጊ። እንዴት ቁፋርሽ ኢትዮጵያ? ታንክ ዩ ሶ ማች ታንክ ዩ ፋሚሊ ታንክ ዩ ሶ ማች። ቁፋሮ ምናምን ላይ አልቆፈርሽም? ቁፋሮ ቁፍረሽ አታውቅም ኢትዮጵያ? አትዋሽ፣ የገጠር ልጅ ነች ማለት ነው እንጂ። አዎ በደንብ የገጠር እንጂ
አድግራት ነው ነው አድዋ አጽቦቄ ጽቦቄ ጽቦቄ ሎንግ ነሽ ጃፍሪ ጋላችሁ ጥያቄ ጋላችሁ የምርች ልጅ ታምራላችሁ ታምራለች የምር የምር ሲስተም ታምራለች የምትሉት አንዳንድ ቁጥር ጻፉ። ታምራለች የምትሉት አንዳንድ ቁጥር አታምርም የምትሉ ከሆነ 00 ጻፉ። አው ብለዋል ዲያና ዳኒ አንዳንድ ቁጥር ሶሊያና አንድ ቁጥር ሊዊ አንድ ቁጥር አሚ አንድ ቁጥር ጆክ 0 ኪን ጎሎ 0 ማኪዳ አንዳንድ ቁጥር አፍሪካ 0 ጆክ 0 ጃር 2 7 10 ማለት ነው። 10 ከ10 7 ነው። ሰጠሽ ፒቲ ከእንግላንድ አንድ ቁጥር ዲያና እስቲ የት የት ሀገር እንዳላችሁ ሁላችሁም ሀገራችሁን የምትኖሩበትን ሀገር ጻፉ። የምትኖሩበትን ሀገር ብዬ ጅራት ነው ከነጀለት በሬሳ ኑረዲን አንድ ቁጥር ጽፎልሻል። ታምራለች ቢኪ አታምርም 00 ጽፎልሻል። ሌንሳ ለመወደኝ ነው 00 ጻፈች። ሊሳ ጎሴ ኢትዮ ታምራለች አንዳንድ ቁጥር ዳኒ ከፍራንክፈርት ሰይዳረው እየኖርሽ ኖርወይ ዳኒ ከፍራንክፈርት ቪባ ከአፍጋኒስታን አዳም አንዳንድ ቁጥር ጽፎልሻል። ታምራለች እያለች ነው። ሚኮ ታምራለች እያለች ነው። አንድ ቁጥር ታምራለች ኤር ኢ ፓሪስ ከፓሪስ ቶሻል። ጎሳዬ ኢትዮ ከኢስታንቡል ሶል አንድ ቁጥር ጽፎልሻል። ጃኪ ጃኪ ፓሪስ 0 ብሎሻል። አታምር ብሎሻል ከፓሪስ አንድ ናርዌይ አንዳንድ ቁጥር ጽፎልሻል። ታምራለች ናርዌይ። ሌንደን ቲቲ ዱባይ ሶላ ኢሱ ትክክለኛው ሶባን። እስራኤል አንዳንድ ቁጥር ጽፎልሻል። ዳኒ ቆንጆ ናት አንዳንድ ቁጥር ጽፎልሻል። ጀምስ አንድ ቁጥር ጽፎልሻል። ኳተር ነው የምኖረው። ጀምስ አንድ ቁጥር ሰለሞን ዱባይ 10 ከ10 ሰጥቶሻል። ክያ ክያል 00 ሰጥቶሻል። የምኖርበትን ሀገር ተናገረ። ማኪዳ መቅዲ 00 ነው ሰጠች። ቅናት ነው እቺ ሴት ነች። ከጀርመን ክያ ወሎ ከስትራስቡርግ ፓሪስ ፈረንሳይ 00 ሰጥቶሻል። 10 ከ10 አሲ 10 ከ10 ወዶሻል። አንዱ ኳተር ማኪ አንዳንድ ቁጥር ከነ ልብ ነው ሰጠችሽ። ኪው ከነ ልብ ነው ሰጠችሽ። ከፍራንክፈርት ጀርመን አታምርም ብሎሽ ቆን እንትን አድርጎልሻል። አንዱ ደግሞ ፈረንሳይ 100 በ100 ብሎሻል።